ሰላም አላህ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሮን ቲዩብ እንዲሁም የቢላል ቲዩብ ታዳሚያን እንደምን ሁላችኋል? እንደምን አመሽታችኋል? ዛሬ ለዩ መልእክት የመስጋና መልእክት ጀዛኩሙላህ ኸይር አላህ ሱብሃነሁ ወተዓላ መልካም እንዳችሁን ይክፈላችሁ የሚል ለዩ መልእክት ይዘን መጥተናል። ታስተውሱ ከሆነ ባሳለፍነው ጊዜ በኢትዮጵያ ውስጥ ለዑለማዎች ብቃት ማሳደጊያ ለዳይዎች ማሰልጠኛ ተቋም በታላቁ አሊም በሼክ ሰይድ አህመድ ሙስጠፋ እንዲሁም በሼክ ጃቢር አብደላ በሚመራው በዚህ ልዩ ኮሚቴ ልዩ የሆነ በአይነቱ ዘመናዊ የሆነ የዱዓቶች ማሰልጠኛ ተቋም ግንባታ የሚውል ልዩ የጨረታ ፕሮግራም በሃሮን ቲዩብና በቢላል ቲዩብ በጋራ መካሄዱ የሚታወስ ነው። ጨረታው እጅግ በጣም አስደሳችና ውብ ነበር። በርካቶች የተሳተፉበት በመልካም ስራ የተሽቀዳደሙበት ልዩ ፕሮግራም ነበር። ጨረታው ሲካሄድ ከ500 ሺህ ብር በላይ ቃል ተገብቷል። በአንኛነት ጨረታው ሲካሄድ በነበረበት ጊዜ ሁለት ጨረታዎች ተደረጉ ሲሆን የመጀመሪያውን ጨረታ እህት ሰዓዳ ከአሜሪካ በ200 ሺህ ብር እንዲሁም የሁለተኛውን ደግሞ እህት ሃናን ከጀርመን በ40 ሺህ ኢትዮጵያ ብር ማሸነፋ ይታወቃል። አስደሳች ዜና ዛሬ ለምስጋና የመጣ ነው። እነዚህ እህቶቻችን ከሳምንት በፊት ቃላቸውን ጠብቀው ገንዘቡን ወደዚህ ተቋም ተብሎ ወደ ተከፈተው አካውንት ገቢ አድርገዋል። እህታችን ሳዳ እንዲያውም ምንዛሬውም አግዞ ነው መሰለኝ 1500 ጭማሪ ያለበት 1500 ብር ገቢ አድርጋለች። እህት ሃናንም ከጀርመን 40 ሺህን ገቢ አድርጋለች። አላህ ሱብሃነሁ ወተዓላ መልካም እንዳችሁን ያብዛላችሁ። ቃላችሁን ጠብቃችሁን ተግባር ስላከናወናችሁ ጀዛኩሙላህ ኸይር ለማለት ነው። ሌሎችም እንግዲህ አነሳነስ ያሉ ብሮችን ቃል የገባችሁ ዋናውን ይያው ነውና ቃላችሁን ጠብቃችሁ ያስገባችሁ እንደሆነ ተስፋ እናደርጋለን። አካውንቱ ተለቋል። ስለዚህ በሰብሳቢዎች በኩል ወይ በአካውንቱ በኩል በሚመቻችሁ መንገድ እንድታስገቡ አሁንም አደራ እንላለን። በዚህም ታላቁ አሊም ሼክ ሰይድ አህመድ ሙስጠፋም እጅግ በጣም ተደስተዋል። ቢላል ቲዩብ እና ሃሮን ቲዩብ በመተባበር ባዘጋጁት ጨረታ ላይ ቃል ለገቡ ሰዎች መልእክት ማስተላልፈዋል። ከዛ በፊት ግን አቡ አማር ከቢላል ቲዩብ በጨረታውን አስመልክቶ እህቶችም ቃላቸውን ጠብቀው በማስከባታቸው የተሰማውን ስሜት የአንድ ደቂቃ መልእክት ያስተላልፍልና ከዛ ወደ ታላቁ አሊማችን ወደ ሼክ ሰይድ እናልፋለን። አቡ አማር ባክን ቀጥል። ቢስሚላህ ሰላቱ ሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም አልሐምዱሊላሂ ረቢል ዓለሚን። ባደረግነው ጨረታ መሰረት ሁሉም ተጫራቾች የነየቱትን ገንዘብ አስገብተዋል። አልሐምዱሊላሂ ረቢል ዓለሚን። እጅግ በጣም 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 ነው ደስ ያለን። ወላሂ በጣም የሚያኮራ ነገር ነው። እንግዲህ አላህ ይጨምርላችሁ። ባወጣችሁበት እጥፍ ድርም መላልሶ በሰባ ሺህ አባስቶ ይምላላችሁ ነው የሚለው። አልሐምዱሊላህ በጣም ነው ደስ ያለኝ። ይህም ፕሮግራም በቢላል ቲዩብ ና ሃሮን ቲዩብ አማካኝነት የቢላል ቲዩብ ፌስቡክ ፔጅ ላይ ነበር ጨረታው የተካሄደው ና ለእንደዚህ አይነት ነገር ደግሞ ሰበብ መሆን ራሱ አንድ ትልቅ ነገር ነው ና እኔ እንደ ትልቅ ስጦታ ነው ማየው። አልሐምዱሊላህ ረቢል ዓለሚን። በጣም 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 ደስ ብሎኛል። ኢንሻአላህ እንደዚህ አይነት እኛም ያለንን ፕላትፎርም ተጠቅመን በማንኛውም ጊዜ እንደዚህ ላስፈላጊ ነገሮች ሁላ በራችን ክፍት መሆኑን ለመናገር ወዳለሁ። በዚህ አጋጣሚ ሁላችሁንም በአላህ ስም አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጀዛከላህ ኸይር አቡ አማር። እንግዲህ ቢላል ቲዩብ ፌስቡክ ላይ ነው የተከናወነው፣ በሃሮን ቲዩብ እና በቢላል ቲዩብ። ለዚህ ኸይር ስራ አላህ ሰበብ ስላደረገን አላህን እናመሰግነዋለን። ይህን ኸይር ስራ የሰራችሁ በጨረታው የተሳተፋችሁ፣ በዋነኛነትም ጨረታውን አሸንፋችሁ ገንዘቡን ገቢ ያደረጋችሁ በሙሉ አላህ ሱብሃነሁ ወተዓላ ኸይር ጀዛችሁን አላህ ይክፈላችሁ ለማለት እንወዳለን በድጋሚ። መልካም። አሁን የምናልፈው በዚህ የጨረታ ፕሮግራም ለተሳተፉ እንዲሁም ደግሞ ቃላቸውን ጠብቀው ገንዘቡን ገቢ ላደረጉ ታላቁ አሊማችን ሼክ ሰይድ አህመድ ሙስጠፋ እጅግ በጣም እሳቸውም ተደስተዋል። ኢንሻአላህ ዱዓ ያደርጉላቸዋል፣ መልእክትም ያስተላልፋሉ። እርሳቸውን ተከታትለን እንመለስ። ሼካችን ኢንሻአላህ ይቀጥሉ። ቢስሚላህ
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن اهتدى بهداه. الحمد لله ያ ወየማህዳችን እንከሰካሴ በጥሩ ሁኔታ እየሄደ ነው። ዛሬ ያለው ዙሩፍ የተለያዩ ዙሩፎች ቢኖሩና ተጽኖ ቢያደርጉም ከመላ ጎደል አልহামዱሊላህ በዚህ በኸሊጅም ጥሩ እንከሰካሴ አለ። በሌላውም ክፍለ ዓለም የተለያዩ ጥሩ እንከሰካሴዎች ይያሉ ነው ያሉትና ይሄ መሽሩዑ ሰፋ ያለና ብዙ ነገር የሚጠይቅ ስለሆነ በአንድ ዙር ብቻ የሚጠቃለል ባይሆንም አሁን ያለው ሁኔታ ጥሩ ነው የሚያበረታታ ነው። እና አሁን እንደ ምሳሌ አድርገልና መሰግን የምንወደው በጀኑብ አፍሪካ በወንድማችን በአብዱራሂም አህመድ እና በጓደኞቹ አስተባባሪነት ያው ጨረታ አድርገው ከአሜሪካ እህታችን ሳዓዳ በኢትዮጵያ 200 ሺህ ብር አባማቸነፍ አንደኛ ደረጃ ስትወጣ እንደገና ደግሞ እህታችን ሃናን ከጀርመን በ40 ሺህ አባማቸነፍ ሁለተኛ ሆናለችና ይሄ በጣም በእህቶቻችን በኩል እንደትልቅ አመርታ የሚታይና እንደምሳሌ የሚጠቀስ ነገር ነው። በአላህ ስም ለሁለቱም እህቶቻችን ምስጋና እናቀርባለን። ትልቅ ታሪክ ነው የሰራችሁት፣ ፈርቀዳችኋል። ወንዶችን ያው ተቆጣጥራችኋል ማለት ነው። ያ በኸሊጅ ብቻ ያሉት መስሎን ነበር ወንዶችን የበላይነት ተቀዳጁት። አሁን እየሰፋ ነው አድማሱና የናንተ በዚህ እንግዲህ ይሄን ያህል ለዲናችሁ አስባችሁ ባየር ላይ ይሄን አይነት እንትን ማስመዝገባችሁ በጣም በእውነቱ የሚያስደስት ነው። አላህም ሱብሃነሁ ወተዓላ ይቀበላችሁ። በዱንያ በአኺራ የተሳካ ኑሮ አላህ ይስጣችሁ። ዑለማ ዝርያ ያውጣላችሁ። የተባረካችሁ ያድርጋችሁ። በማለት ምስጋናችንን እናቀርባለን። ወንድማችን አብዱራሂም ይሄን በማስተባበር በእውነቱ ያው እንደተለመደው ታሁን ቀደምም በተለያዩ መሽሮዎች የምትጫወተው ሚና እንደተጠበቀ ሆኖ አሁን ደግሞ ልዩ በሆነ ሁኔታ ይሄን ነገር አወዳድረህ ለዚህ በማብቃትህ በአላህ ስም ትልቅ ምስጋና ላንተም እናቀርባለን። جزاك الله خير شيخاችን شيخ سيد احمد مصطفى الله سبحانه وتعالى يرسونم ادميونም الله يرزمልን እንግዲህ በመልካም ስራ ሁሌም መሽቀዳደም አለብን። ከዚህ ቀደምም እንደተነጋገርነው ችግሮች ሲከሰቱ ወይ ሰዎች ታመሙ የሆነ ነገር ሆኑ ዳዮች ታመሙ ዑለማዎች ሞቱ ሲባል ማዘንና ከንፈር መምጠጥ ብቻ ሳይሆን አዳዲስ ዳዮች እንዲፈጠሩ የበኩላችንን አሻራ ማስቀመጥ አለብን። ዲናችንን ለማስፋፋት ካክፍሮ ኃይላት ወገኖቻችንን ለመታደግ አዳዲስ ትውልድ ለማፍራት በሚደረጉ ሂደቶች ላይ የኛ ሚናና አስተዋጽኦ እያንዳንዷ የምንወረውራት ጠጠር ቀላል የምትባል ሚና አይደለም እና ያላት ሁላችንም የምንችለውን እናድርግ። የመጀመሪያው ዙር የገንዘብ ማሰባሰብ ለዚሁ ለማሃዱ ግንባታ በማርች 18 እንደሚጠናቀቅ ገልጸውልናል። እንግዲህ ከዛው ቃል የገባችሁ ገቢ እንድታደርጉ ነው። እንግዲህ ይሄ መጀመሪያ ዙር ነው። ለሁለተኛ ዙር ደግሞ ያው ከተወሰነ ጊዜ በኋላ መልሰው ቅስቀሳ ያደርጉልናል። ያንንም ሁላችንም የምንችለውን አስተዋጽኦ እናድርግ፣ አሻራችንን እናሳርፍ እንላለን። ሃሩን ቲዩብ እና ቢላል ቲዩብ በዚህ ጨረታ ለተሳተፋችሁ በድጋሚ ያመሰግን። በሌላ ኸይር ስራ መልሰን እንደምንገናኝ ተስፋ እናደርጋለን። ጀዛኩሙላህ ኸይር ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡለማ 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 ulama
ዑለማ ዑለማ